ክፉ መንፈስ አለ በአባ ዘር የመጣ ይሄ መንፈስ በቤት ውስጥ ሰላም እንዳይኖር አድርጓል ልብ ብላችሁ ስሙኝ ይሄ መንፈስ በአባቷ የመጣ መንፈስ ነው አባትየውንም ከሚስቱ ጋር እንዳይኖር እንድንከራተት ሌላ እንዲወልድ ሌላ እንዲያገባ ትዳር በሰላም እንዳይኖር ሁለተኛ በእናትየው ህይወት ላይ የደረሰው ዕጣ በልጇ ህይወት ላይ እንዲደርስ ከአባት የመጣ መርገም ነው አባትየውንም ያንከራታል ረፍት እንዳይኖረው እቺ ብላቴና በህይወቷ ምራፍ ሲስተም ስትኖር እሷም ለጥፋት እንድትሆን አይምሯን የተቆጣጠረ መንፈስ አለ ሁለተኛ ይሄ መንፈስ አሰራር በወጣችበት ምራፍ ሁሉ ለሊት ለሊት የእናትየውን ተራ መንገድ ለማጽዳት ተወጣለች የጥልቁ መንፈስ ይሄ መንፈስ አባትየውንም ያንከራታል ልጅየውንም ያንከራታል አይምሯን ተቆጣጥሯል እናትየው መንገድ ትጠርጋለች ታጸዳለች አባትየው ተሸካሚ ነው ይሄ መንፈስ እቺን ብላቴና እጠቀምባታለሁ ይላል ስሙኝ እግዚአብሔር ግን የራሱ ያረጋታል ውሰድ በደም ጮሃ አሜን ብላ ሳት አርጃለሁ አውሬ ደሙን አፈሳለሁ መንገድ ላይ አስቀረዋለሁ ይላል አባትየውን አስቀረዋለሁ ይላል ሃሎ ከሌላ የወለደውን ልጅ ገሏል መጀመሪያ በሞት ወስዶታል ይሄ በሞት የወሰደው ልጅ ዮሴፍ ይባላል ይሄ ልጅ የተወለደው ከሌላ ሰው ነው የዚችን ልጅ አባትና ልጅየውን እያንከራተተ ያለ ጨለማ ጉልበት ነው የእናትየውን ተራ መንገድ ትጠርጋለች እየወጣች ያን ሰዓት መንፈስ ዓለም አሰራር አግኝቷታል በአንድ ወንድ ልጅ ምክንያት እዩት አሁን ወንበሩ ላይ ሳት አርጊያል ፍጠን ይኸው አንድ ሁለት ሶስት እየጨውክ እዩት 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 አይን እንዴት እንደሚያደርግ እዩት አይን እንዴት እንደሚያረግ እዩት እዩት ብላቴና ናት አባቷን ያፋታ ከሌላ ሚስት ጋር የሚያጋባ ነው እቺ ብላቴና የአንድ ሰው እንዳትሆን አዋው ሌላስ አመንጣጣ ሌላስ እንተቃጠል እዲ ወይኔ ወይኔ አቅሜ ከመኩ አለኝ አንተ ነው አቃጠልክ ተቃጠል ኡ አቅም አለ እስቲ እንዴት ነው አቅምህ አሁን ተቃጠል እስቲ አቅምን አሳየና ያው የበላ ምን ነው የምትበላው በረከት የበላ ነው የማንን የእናቴ አባቷን ሌላስ ደም በቃ ደም ነው የምናፋሰሰው ደም እንደው አቅም አለ አንተ ነበይ ተቃጠል ምን ታረጋታለህ ለምን ማንነቴን ገልጻለሁ አልገልጽም ለምን እንደው አፈር ብላ ስንት ናችሁ እናንተ ማን ማን ናችሁ? እኛ አውሬው ድግም መተት እባብ እሺ አተ በልጆችሽ ህይወት ላይ የተሰራው ዛሬ ኔትወርክ በጥስ አቻራባ ስባራባ እባብ እንዴት እያረጋችሁ ነው ሰው መርዛችሁን ምትረጩት? ዛሬ ባክ በዘመን ላይ የተጫወተ አውሊያ ለዘመናት በእግዚአብሔር ሐሳብ ውስጥ የእግዚአብሔር ፍቃድ በሕይወታችሁ ምን እንደሆነ እንዳታውቁ የከለከላችሁ ዛሬ ይወረዳል አሜን ቤተሰቦቿ ምን ልታረክ ታስባለ ያው ፍቅር ሰላም እንዳይኖር ጥላቻ ነው ሁሌ ምዘራው አዎ ሌላስ አባቷን ያንከራተትኩኛ ምን ይያረክ እንዴ ኮንታል ሸከማል ሌላስ አንድ ቀን ግን እንይዟለን ብለን ተቀጣጠርን ቀጠሮአለን የት ነው የምትይዙት እዚው ከላው ጋር ምን ለማድረግ በጎማ በመኪና ደሙን ልንደፋ ነው አማኝ አለ ዛሬ ጠላት የቀጠረውን ቀጠሮ በኢየሱስም ሽሬዋለሁ ደሙን ልደፉ በመኪና ጎማ ሌላስ ሌላ እናቷንም እንደፋታለን እንዴት አርጋችሁ እሷንም በሲኖ መኪና ከነሱ ቤት እናቷንና አባቷን እንፈልጋለን ጥልቁ ነው የላከን አሁን ትለቃላት አለቃትም ምን ታረጋታለን እሷንም አንከራትታል በቃ ደም ነው የምጠጣው ደም የትውልድን ደም እየጠጣ ነው እኛ ዛሬ ተዋረድካ ጥልቁ እያለን እኛ እንዴት ነው የምንዋረደው ኢየሱስ ዛሬ አዋረደሃ ይሄን ስም ትችላለህ ኧረ በጣም ያስፈራል ምኑ ኢየሱስ የሚለው ስም እንዴት ነው እስቲ አርማችሁን አሳየኝ ሌላስ እዩት ሌላስ ተዋረርክ ዛሬ አሁን የማዝን ፈጽምና ታሎ ያላችሁ በውስጧ የተቀመጣችሁ ሰማት መናፍስቶች ፈጥናችሁ ቶሎ የኢየሱስ ደም ነው ቶሎ በል ሁለተኛ ድምጽ በኃይል እዩት ድምጹን ስሙ ለመጨረሻ ጊዜ ጣላትና ወደኋላ